አልፋ ብላ የሚለውን ሰውዬ ስንሰማ ከባህር ጠለል በታች እንደወደቅን ማወቅ ይገባናል። ከባድ ነው። አሁን እስካትናቲን የተናገረው ሰውዬ ያስቃል። ጥሩ ጥሩ ኦነስት ሆነ ለራስህ ታማኝ ሆነ እንድትመልስ ፈልጋለሁ። ምንም ሱስ የለብህ። አበደ ነው የሚሉኝ። እውነት ነው። ልንረዳቸው የሚገቡ ብዙ ሰዎች አሉ። ኮመንት ግን አልሰጠም። ይሄ ልጅ ላይ አራዳ ምናምን የምትሉት ግን ክፍለ ከተማው ነው ወይስ? ኧረ ተው ተው። ሁለተኛ የኢትዮጵያ ዋና ከተማ ናት። ሂዱና ፋኖን ተቀላቀሉ ወይ ደግሞ ሂዱና የሆነ የሀገር ግዴታችሁን ተወጡ ተብሎ የግዳጅ ሁኔታ ቢመጣባቸው ጂጂ ኧረ ጂጂ ጨራሽ ከፈረንጆች ጋር። ሰላም ጤና ይስጥልን ቤተሰቦች፣ እንዴት አላችሁ? ዛሬም ተመልሼ መጥቻለሁ። በዛሬ ቪዲዮቻችንም እንደተለመደው ቤተሰቦች በጣም መነጋገር የሆኑ ጉዳዮችን እናያለን፣ ዘና ፍታ እንላለን። እንደተለመደው አዝናኝ አስተማሪ ቪዲዮዎች ተሰባስበዋል። ሁሉንም ቪዲዮዎች እየተመለከትናቸው ፈገግ ባሉ በሚያደርጉት ፈገግ እያለን ሀሳብ አስተያየት መስጠት ያሉብን ነገሮች ላይ ደግሞ ሀሳብ አስተያየቶቻችን እንሰጣለን። በጣም ቀዝቅዛችኋል፣ ምን እንደሆነ ባላቅም ቀዝቅዛችኋል። ቪዲዮ ላይክ እያደረጋችሁ አይደለም ቤተሰቦች? ላይክ አድርጉ፣ ቪዲዮን ፕሊስ ላይክ አድርጉ። ብዙ ጉዳዮች አሉ፣ በጣም ያስገርማሉ፣ ያነጋግራሉ ያልኳቸው ቪዲዮዎች ዛሬም እንደተለመዱ ተመልሰው መጥተዋል። በዛሬ ቪዲዮቻችን እንግዲህ አብረን እንደምንዝናናም አልጠራጠርም። ቤተሰቦች ለምንድን ነው መሀል ላይ ግን የምትጠፉት? አትጥፉ እንጂ ላይክ አድርጉ ቪዲዮን። ለዚህ ቻናል አዲስ ከሆናችሁና ለመጀመሪያ ጊዜ ቪዲዮን የምትመለከቱት ቻናሉን ሰብስክራይብ አድርጉ፣ ቪዲዮንም ላይክ አድርጉ። ወደ ዛሬ ቪዲዮቻችን እንሄዳለን። ጋይስ የጨዋታ በጣም ደስ ይላል፣ ሞክሩት። በምን እሞታለሁ ይላል። እኔ ተኝቼ ነው መሞት የምፈልገው፣ ጋደም ብዬ ነው መሞት የምፈልገው። እሺ በምንድን ነው የምሞተው? በረሃብ። አረ በእግዚአብሔር ቀለል አድርጉልኝ። በረሃብ ማን እግዚአብሔርን። በረሃብ አልሞትም፣ መቼም አልሞትም። በረሃብ ያገኘሁት ሁሉ የምበለው አልሞትም። በረሃብ እግዚአብሔርን፣ በረሃብ አልሞትም። ምን ሆናችሁ ነው? ችጋር ግን ረሃብ ይገላል። እስከ 9 ቀን መቆየት ይቻላል ይባላል፣ ግን ሳይንሱ እንደሚል ከሆነ አንዳንዴ ሳይንስ ደግሞ ይዋሻል። ጾመኛው ጀለስ ይቀማኛል ብሎ ቢሆን ሲሽ 9 ሰዓት በለዋለሁ። አንተ አጾምም እንዴ? ምን አይነት ሰው ነው? ርኩስ ነገር ነው አንተማ። ይመቸው። ታሳዝናለህ። እንደዚህ አይነቱ ነው በረሃብ የሚሞተው። የምር ለሰው ማካፈል ሰው በረሃብ ይሞታል። ዛሬ ማለት ነው። እሺ የሆነ ቦታ እንሂድ ብሉት እንዴ? ቢዮላ አሞኛል። አልሄድም። አሞኛል። እኔ ግን እንደዚህ ከነብንም ነብንም በብዬ እንዴ እንደየርኩ በዚህ ዱላ ነው ብታስመስሉ እኮ ጥሩ ነበረ። አንዳንድ ጊዜ በመነጋገር የሚሰሩ ፕራንኮች በጣም ያስነቃል አይደለም ቤተሰቦች? በእርግጥ ሰው ያው እያወቀ ነው የሚያየው፣ ግን በብዛት ግን እንዳየነው ከሆነ በመነጋገር የሚሰሩ ናቸው ፕራንኮች። ፕራንክ ሲጀመር ለእኛ ሀገር ብዙም ከእኛ ሀገር ጋር የሚሄድ አይደለም። እሺ በቀደም ደግሞ አንዳንድ ትምህርት ቤቶች አፕሪል ዘፉል አከበሩ ተባለ። አንዳንድ ትምህርት ቤቶች መሀል አዲስ አበባ ላይ አፕሪል ዘፉል አሉ። አሁን ኢትዮጵያ ውስጥ መኖር ራሱ
አፕሪል ዘፉል አይደለ እንዴ? ይመጭ ነው ማለት ወይ ሰርፕራይዝ ነው እንዴ? አፕሪል ዘፉል አሁን ለኢትዮጵያ ህዝብ ሰርፕራይዝ ብርቁ ነው እንዴ? እንዴ ቀን በቀን አይደል እንዴ ሰርፕራይዝ ምን ነው ወገን? ቀን በቀን እኮ ነው ሰርፕራይዝ የሚያረጉን። ዋሻው እንዴ? ወለት ነው ማለት ወለት ነው እንዴ? ሽንኩርት 80 ብር ገብቷል። ከዚህ በላይ አፕሪል ዘፉል አለ እንዴ? አንተ እንቅርት ደውል አፕሪል ዘፉል ትላለህ። ጋንገበት ቶንስቲ አታስጨንቁም። በቃ የገላ ሳሙና 60 ብር ገብቶ በእንዶድ እየታጠምን አፕሪል ዘፉል አይከብድም? ከዚህ በላይ ምን አፕሪል ዘፉል አለ? በተለይ ደግሞ ሴቶች እና ሜሪ እና ሊሊ እና ጽጽ በቃ ተውን እንዴ ሊሊ። ዊ ዶንት ጊቭ አ ሺት እኛ ኑሮ እየደፈረን ነው። እሺ እኛ ኑሮን ለማሸነፍ ተፍ ተፍ እያልን ነው። አፕሪል ዘፉል እያላችሁ ጭንቅላታችንን አትንኩት። እሺ ሸፋዳው መብራት ቆጣሪ ይላል። አረ እናቴ ተሞተን ያውኑን ወር እከፍልልሻለሁ። አንቺ ብቻ ደውይልኝ። አረ ደውይልኝ በእናትሽ። የታባቷ ነው ደግሞ የምታበው በእናት። ይሄ የማን ቆጣሪ ነው? የኛ ቆጣሪ ቤቶች። አቤት። የእናንተ ነው? እሺ ንቀት ወር የዛኛው ወር ክፍላል እንዴ? ክፍላል። እኔ ምን እህት የለም ሴት ምናምን የለችም? ያለች። በቃ አንተ አታናገኝ ሴት። እኔ ሴት ከሌለ እኔ አልቆጥርም። ምንድን ነው ከቆጣሪ ጋር ምን አገናኘው? በቃ ምን አገባ እኔ አልቆጥርም። እሷ ከሌለች የሆነ ሴት ካለች እሷ ትምጣና እሷ ታዋራኝ። እንደው ምን ታረግልሃት? እዚህ የማይመቸኝም ሴት ትምጣና ታውራኝ። እንዴ ልቆጥር አንዴ መጣ። አልቆጥርም ማለት አልቆጥርም። አረ አሁን ቆጥር። ሴት ካለ ሴት መጥቶ ያዋራኝ እንጂ እኔ አልቆጥርም። በቃ አልቆጥርም። እሺ ሴት ካለ ሴት መጥቶ። እሺ እቴ በቃ አለች ወይ? በቃ የእሷን ስልክ ስጠኝና እደውልላታለሁ። ቆጥር ማለት አሁን ልስጠው ወይስ በዛ ግን ቁጥሩ እደውልላትና እሷ ስትመጣ አንተ ግን ቆጥረህ ብትሄድ ደስ ይለኛል። በቃ ዞር በለ ለዛ እኮ ያገናኘውን ቤተሰቦች። ኧረ ስራው ደግሞ እኮ ቆጥሮ ያው ቁጥሯን መዝግቦ ለመሄድ ነው። ይኸውልህ ጣጣ ትክክለኛ ላይፋችን ነው። እቺ ነገር ትክክለኛ ላይፋችን ነው። ሴት ይዛችሁ የሆነ ቦታ ስትሄዱ አንዳንድ ጊዜ የሆነ አገልግሎት ለማግኘት ስትሄዱ ሴቶች ከሄዱ ወንድ ከሆነ አስተናጋጁ ሰፍ ብሎ ነው የሚያስተናግዱ። ሰፍ ብሎ ሳትጠይቀው ጥያቄው ገብቶታል። በቃ አንዳንድ ደግሞ ስትሄዱ ወንድ ሆናችሁ ስትሄዱ ሲስተም የለም። እዛ ነገር ላይ ሙርቲ ይዛ ለማቅ Stop the cap. Exactly. ቆጣሪ ነሽ ባይዘው እኔ ትክክለኛው ሰዓት አይደለም ብዬ ስለማስብ ትደግማለህ እንዴ? መልካም እኮ አስበኝ ገዝግሽኝ እኮ ነው ያልኩት። እቺ መልካም የምትልበት ወይ በምን መች እና እንዴት እንደምትል ስለማውቃት ወይ አብረን ጠጣ። ቆጣሪ እኮ ነሽ። ትደግማለህ ሶስተኛ። አዲስ አበባ አንደኛ የአዲስ አበባው ናት። ሁለተኛ የኢትዮጵያ ዋና ከተማ ናት። ሶስተኛ የአፍሪካ ህብረት መቀመጫ ናት። አራተኛ የዓለም የዲፕሎማቶች መቀመጫ ናት። አምስተኛ የጤና ምርመራ አድርግ ስቴ ነኝ ጌታ። ለሰፊው ህዝብ ስትል ሙሉ የጤና ምርመራ አድርግ። ከአንገት በላይ ትኩረት አድርግና እንዴ ምንድነው ስሜታዊ የሚያደርግ? አንተ ስሜታዊ የምትሆነውን ያክል እኮ በአድዋ ጦርነት ጊዜ ጣሊያንን ያባረሩ አያቶቻችን እንኳን ስሜታዊ አይሆኑም እኮ እንደዚህ። አንተን ሳይ ኤሌመንተሪ አንድ ክስተት ነው ትዝ የሚለኝ ልንገራችሁ። አንዷ ክላስ ውስጥ ፈስ ያመልጣታል እና ጩጬ ነን ያው ሳቅን፣ አስተማሪ ሳቀ፣ ፈሶ አመልጧት። ኔክስት ዴይ ክላስ ውስጥ ሸናች። ያው ከዛ በኋላ ያለው እናንተ መገመት አያቅታችሁም። ምንድን ነው የምትለን? ስንት ነገር ሆንካን በዚህ ጊዜ ስንት ነገር ሆንክ። መጀመሪያ ኢምፕሮቫይዜሽን ነው አልከን፣ እሺ ብለን ተቀበልን። ከዛ ሞቲቬሽናል ስፒከር ሆንክ፣ እሺ ብለን ተቀበልን።
ከዛ ትንሽ እጥፋልክና ሃይማኖት የነገሮች ማውራት ጀመር ከሃይማኖት ወጣት ሆንክ አባት አትባል እነት ነው ለነረዳቸው የሚገቡ ብዙ ሰዎች አሉ ኮመንት ግን አልሰጠም ይሄ ልጅ ላይ አራዳ ምናምን ምትሉት ግን ክፍለ ከተማው ነው ወይስ አረ ተው ተው እኔ ሶሻል ሚዲያ ላይ ያሉ ሰዎች ለተወሰኑ ግዚያቶች ሂዱና ፋኖን ተቀላቀሉ ወይ ደሞ ሂዱና የሆነ የሀገር ግዴታችሁን ተወጡ ተብሎ የግዳጅ ሁኔታ ቢመጣባቸው ልክ ሚዲያ ላይ በሚያወሩት ልክ ያደርጋሉ ወይ የዚህን ጥያቄ መልስ ኮመንት ላይ እናንተ ደግ አርጉ እስቲ አ ወይስ ቁጭ ብሎ የቤት ስራ ይሰጣሉ ለህዝብ የቤት ስራ የሚሰጡ ዝም ብሎ ሶሻል ሚዲያ ላይ የቤት ስራ በመስጠት ብቻ የሚተዳደሩ ሰዎች ያሉ አይመስላችሁ እንደዛ ነው የሚመስለኝ ነው ከዛ ውጪ ተቃቀና ሳቦቹ ያው ትልቅ ሹ ሊፈጥሩ ይችላሉ ከዛ ውጪ በሌላውን ኮመንት አልሰጥም እ በጣም ቲክቶክ ላይ ሲዘዋወር ካዩዋቸው መካከል ነው እንግዲህ ቢፎር አዲሱ አዋጅ ይላል ምን አይነት አዋጅ ነው እንዴ ማዘር ሰላም ናችሁ አረ አሎ ምንድነው የቢክራ ከሰላም ማዘር ለዛ ነው ዝለስ ብለ የመጣች 30 ነው እኮ ዛሬ ምን ነው እሺ በቃ ተብላልን እንግዲህ ደሞ ለሚቀጥለው ወር 1500 ብር አድርግባት ኑሮ ተወዷል ታቀላ አረ ማዘር ምንድነው ማይስማማ ከሆነ ልጆቼ ከውጪ ይመጣሉ እነሱ ይገቡበት አለቀቅልኝ ቤቱ አቢ እሺ በቃ እንጀምራለን ማዘር ተስማምታል አ እሺ እሺ ማዘር አዎ እንደሱ ነው መኖሪያ ቤቶች ኪራይ ላይ የሚደረገው የዋጋ ጭማሪ በተቆጣጣሪ አካል እንዲወሰን የሚያደርግ አዋጅ በፓርላማ ጸደቀ። በመኖሪያ ቤቶች የሚደረገው እቺ ነገር ከሰሙ በቃ አከራዮች በቃ እንደዚህ እንደሚሉ አትጠራጠሩ የምር ጥሩ ነው ግን ለተከራዮች ለህዝቡም ጥሩ ነው ይሄ ነገር በያስባሉ ለካ ሁሉም ሲመቸው ሌባ ነው ይላል ለገዳሚያት ሩህት የሰማው ከቤት አቅራቢያ ምን ይሆን ምክንያት ሌላኛው በጣም አነጋጋሪ የሆነው እንግዲህ በጣም አነጋጋሪ የሆነው የተለያዩ ሶሻል ሚዲያዎች ላይ ሲዛወር ካገኘዋቸው መካከል ቲቪዎቻችን እንግዲህ የአይዶልስን ስራ ተቀብሎ እያወዳደሩ ይገኛሉ የተለያዩ ዳኞች ልምድ ያላቸውና ዕውቀት ያላቸው ሰዎች ይዳኛሉ ከነሱ መካከል እንግዲህ ያሬድ ነጉ ዳኛ ነውና ባንድራስ ሁለት ምላስ ሚሊዮን አይተንበታል አንዳንዴ ደግሞ አስተያየቶቹ በጣም ይገርማሉ ተብሏል እስቲ የተባለውን ነውና እናንተ ማሳብ ትሰጣላችሁ ጥናታችን መሰረት 99.9% የሚሆነው የያሬድ አስተያየት በአለባበስ ላይና የሺ ያለችውን በመደገፍና በመደጋገም ላይ የተመሰረተ ነው እኔ ያሰብካለሁ እንደዚህ አንተን ያያየው ያዳመጥ ስለሽ ነበር ሳስበው ነበር ያሳፍራ አሁን ከጥን ካልኳችሁ ከነዮች ወርደን ስራ ልፋ ብላ የሚለውን ሰውዬን ስንሰማ ከባህር ጠለል በታች እንደወደቅን ማወቅ ይገባናል እረለ ከባድ ነው አሁን እስካትናቲን የተናገረው ሰውዬ ያስቀል ጥሩ ኦነስት ሆነ ለራስህ ታማኝ ሆነ እንድትመልስ ፈልጋለሁ ምንም ሱስ የለብህም አበደ ነው የሚሉኝ እኮ እንደው በሐቅ መልስ ለልጅ ለሰው ለነሱ ምንም ሱስ የለብህም ያሬድ ሙዚቃ ቤት ተምረን አላደግን ኢትዮጵያ ውስጥ የለ የሙዚቃ ትምህርት አረ አለ ተጣጥረን ምን ብለን ነው ዩአር ስትሪላሽ አስረግጬ ነው ምነግርህ ረግጬና አስረግጬ ነግራለሁ ዩአር ስቱ ሳባ ባክስቴጁን ያወጣው ድምጽ እከ ካንታል ተበቁ ማለት ገብቷል ማለት ብዙ ነገር ጽፌ ነበር በዛችኛ ራንተን በሳንተን ክርስቲያኖ ሮናልዶ ስትላ ከተቼ ነበር ምንድነው የምታወራው በቃ ሲያር ሰበን ምናምን ቢይ ሱን አንልል ነበር አረ ላሽ እግዚአብሔር በስማ አሞ መንፈስ ቅዱስ አንተ በቃ ሲያር ሰበን ምናምን ቢይ ሱን አንልል ነበር እኔ ምንም የተመቸኝ ነገር የለም እኔ አሁን ለናንተ ተገር ቢይን ተኝቼ እንደሰማችሁስ ነው ምንም ደግሞ ነገር የለኝም እንግዲህ
ስለ ሙዚቃ ለማወቅ ከፈለጋችሁ ሰርጸ ፍሪስባት ከዚህ ቀደም የተናገረው አንድ አለ በጣም ታላቅ ሰው ነው እኔ የምሬን ነው ቁም ነገር ስለማይወድልን ነው እንጂ እሺ ስለ ቤተ ክርስቲያን ዜማ ስለ ሙዚቃ ምናምን ብዙ አውርቷልና የኦርቶዶክስ ዩቲዩብ ቻናል አለ አንድ ትልቅ ዩቲዩብ ቻናል አለ እዛ ላይ የተናገረው አንድ ንግግር ነበር ከቻላችሁ ካገኛችሁ መስማት ትችላላችሁ ስለ ሙዚቃ ስለ ዜማ ትልልቅ አባቶችን የመንፈሳዊ አባቶችን ቁጭ አርጎ የተናገረበት መንገድ በጣም በጣም የሚገርም ነውና አንዳንዴ በእውቀት የሚሰሩ ስራዎች በጣም ደስ ይላሉና እንግዲህ ያሬ ነጉ የዚህ ሳምንት ባለ ጉዳይ ነበር ማለት ይችላል ሌላኛው በጣም አነጋጋሪ ሆነው ታኩር ተመልሷል ታኩርን ብዙዎቻችን እናቀላን ቲክቶክ ላይ በጣም ደሳስ የሚሉት የገጠር አይነት ቪዲዮችን ይሰራል የዳቭ ሎጎችን ይሰራል እሱ በጣም ይጣፈት ነበር አዲስ አበባ መጣና ባለተራ ሆነ ባለተራ ስላችሁ ያው እንግዲህ አወዛጋቢ ነገሮችን መነጋገር አወዛጋቢ ነገሮች ውስጥ መግባት ጀምሯል አሁን ከመጣው ጋር ሰጣገባ ውስጥ ናቸው እንግዲህ በጣም ይገርማል ለፈን ነው በርግጥ ግን ሁኔታው አባቴ እንደምታዩት በዚህ በመስሉ ላይ ያለው ሰውዬ ነው ሰው ልኮል ላይቻለሁ ቋፍ በጣም ነው ይገርማል እና እኔ አባትነትን ብቻ ነው የምፈልገው ምንም ነገር ካንተ ገንዘብም ሆነ ምንም ነገር አልፈልግም 615 14 ታምሱኝ ግን ድሮ ሰላስባት ይገርማል በቃ አባይ መጣ ማታራሳት ላይቭ ላይ ስለምገባ ምላሹን እሰጠኝ ፈልጋለሁ ዲኤንኤ ተመርምሮልን ያባትነት ምላሹን ማግኘት ተፈልጋለሁ ይሄ የቀላን ተልታይ ልጅ ተመርከረው መጣሁን ገና ከመምጣቱ ድሮ አንድ አገር እንደነበረና ማሲንቋ ዞር እንደነበረ ታውቃል ማሲንቋ ዞር ነበርና ተመልከቱ እና ይሄ ነገር ለኔ ደግሞ አሳሳቢ ነው ካለባት ማደጉ ክፉ ነው ድሮ ስታዲያ ያላባት ያደገ ልጅ ምን ሊሆን ነበር ቀንጭሮ በ37 አመቱ 15 13 አመት 10 አመት ነው ይመስል ስታዩ አባቴ ያላችሁ ትረዱኛላችሁ ብዬ አስባለሁ አባቴ ጋገናኝ ታዲያ ለናቱ ኮንዶም ሲያቀብል የነበረ ልጅ እኮ ለምን ሰው ብለው ነው እንዴ አባትነትን እየጠበቁ ይገኛሉ ለናቱ ኮንዶም ሲያቀብል የነበረ ሰውዬ ዲኤንኤ ተመርምሮልን ያባትነት ምላሹን ማግኘት ተፈልጋለሁ ማሸሻ ላይ ፈልጉ ዲኤንኤ ነው ታኩሪ ታኩሪ ወደ ናት ሀገር አሜሪካ በጋሽ ሞጣ መንገድ ሾልኮ ለመግባት ያደረገው ጥረት አልተሳካለትም ጋሽ ሞጣ አልተቀበሉትም እና እኔ አንድ ምክር ልምከር ታኩሪ በተአምር በሊቪያ መንገድ እንዳትሞክር በሊቪያ በኩል ይቅርብ እኔ አንድ እንደ እናትም እንደ እህትም የምትሆነ ልጅሽ ነኝ ካልካት ወዳው የምታምን አንድ ቆንጅዬ ሴት አስተዋውቃለሁ አቤሊ ትባላለች ልጅሽ ነን ካልካት ወዲያው ታምናለች ወደ አሜሪካ በሷ መንገድ ሾልከ መግባት ትችላለ ግን በነገራችን ላይ ቲክቶክ ላይ የሚመጡ ሰዎች ለምንድን ነው አንዳቸው እንኳን ያው በመጡት መንገድ ለምን አይሄዱም በጣም ጥያቄ ሆነብኛል ጓደኛዬ ጋር ስናወራ ስለ ሶሻል ሚዲያ ተበላሽቷል በዚህ ዘመን ሶሻል ሚዲያን ከመመልከት ያኔ በአባቶቻችን ዘመን ተፈጥሮ በዛው ዘመን ላይ መሞት ነበር የሚሻለው ይላልና ብዙ ጊዜ አይታችሁ ከሆነ ሶሻል ሚዲያ ላይ ሞተ ተጋቡ እንኳን አይታይም መጋባት ኮመን ነው ተለያዩ ነው የሚታየው ቪዲዮ ተለያዩ ተፋቱ ሞተ ተዋረደች ቅሌቷን ይውላት ምናምን ነገሮች በጣም ይታያሉና አንዳንዴ ደግሞ በተሰጠው እንደ ታኩር አይነት ሶሻል ሚዲያ ላይ ወይ ደግሞ ቲክታከር ላይ መጥቶ በጣም ፌመስ የሚሆኑ ልጆች በዛው መንገድ ለምን አይቀጥሉም? አዎ አቃለው ኢኮኖሚካሊ አቅማችን ያነሰ ሊሆን ይችላል ያንን ለማግኘት ሊሆን ይችላል ግን አንዳንድ ጊዜ ትንሽ የመጣችሁትን ያክል እኮ አትለፉም ትንሽ ብትገፉበት በጣም አሪፍ ይሆናል ብዬ አስባለሁና የሆነ የሚለኝ ጓደኛዬ በቃ አንድ የሆነ ሚስ ያረግነው አንድ ጄነሬሽን አለ ምናምን ይላልና በርግጥ እንደዛ ከተባለ እኛንም ሙላችንንም ያካትታል ግን እስቲ ሶሻል ሚዲያ ላይ እስቲ የታዘባችሁት ቲክታከሮች ሲመጡ በቃ በዚሁ መንገድ ሆነ መነጋገሪያ ሆኖ ማለፍ የሆነ ነገር ይሰራሉ ቫይራል ይወጣላችኋል ቪዲዮዎቻቸው የሆነ ጊዜ ደግሞ ላይቭ ላይ መጥቶ እንደዚህ መነጋገሪያ ሆኖ ማለፍ ሆነ ታኩሩን እየተቸው አይደለም ገብቷቸዋል አይደለም ማለት የፈለኩት እስቲ ያሳባችሁ እናንተ እዚህ ላይ የሆነ ነገር በሉት ታገባኛለህ ይሄው ከጃኒ ጋር ላይቭ ላይ ነው ይሄ ታስብበት የምር አይደለም እንግዲህ ዛሬ ነው ይፈልኩ ሸት መሆኑን ያወቀ ነው አጠናቀረስኩኝ
የምን ፈተና ገና ተማሪ ነህ እንዴ? አዎ። እና ደምዶ ሳለባ በሙራይ ነው ማጠይ። አፍሩ ነው። እንዴ ለምን ታፍራለህ? አብረን ጨርሰዋለን። እኔም ገና ነኝ አልጨረስኩም። እንዴ ምን ይው? አብረን ጨርሰዋለን ችግር የለም። ምን አለሽ? ትንሽ አቢት ሳለች ንጃ ይመቻችሁ። ጫወታው ደስ ይላል። እሺ ለቤት ሰራተኛ ቅባትና ጸጉር ማበጠሪያ ከገዛላት በኋላ ኢሞ ላይ ይድረስ እጅግ በጣም ለምወድ ለማፈቅር በልቦና ውስጥ ለተቀመጥከው በጅማቴ በኩል ገብተ በህብረ ሰረሰረ ሌላ ስብነት ውስጥ ለምትከተኝ በሚያረጎ ፍቅር ውስጥ ታውሬ የኑሮ ውድነት እንኳን እንዳይታወቀኝ አርቄ ጥምዝምዝ ስላደረከኝ ፍቅሬ የኔ ማር የኔ ወተት እንዴት ነ እንዴት ነ በኔ መፈቀር እንዴት አሻለሽ ሙርጉ። እንግዲህ ቤተሰቦች የዛሬ ቪዲዮቻችን እነዚህን ይመስላሉ። ዘና ፈታ እንዳላችሁ ምንም ጥርጥር የለኝም። በቀጣይ ቪዲዮ አገኛችኋለሁ። ላይክ ማድረግ እንዳትረሱ። ላይክ አድርጉ ቪዲዮን። ሐሳብ አስተያየቶቻችሁን ኮሜንት ላይ ማድረግ ትችላላችሁ። ለዚህ ቻናል አሁንም አዲስ ከሆናችሁ ሰብስክራይብ አድርጉ። ቀጣይ እስክንገናኝ ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን። ይመቻችሁ። ቻው።